ዳውድ መጥቶ አስፈጥሮኛል። እኔ ምለው የት ነው አንተ ዶሮ ወይ በጉ ምታይታል? እንግዲህ ከመሸ ነው የገባ ነው። ኧረ እቺ ሚስት ነገር ፈልገኛለች። እዛው ባልሽን አጉርሽ አንቺ ይሄን ሰራ። ኧረ በለው እንግዲህ ፍቅር ማለት እንደዚህ ነው። እና ምርቶች እንግዲህ ማሻላ ደስ ብሎናል። አራዩ ያአላህ ከወንጀል አስዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች ጌታችሁ ልጅ ሰላም ናችሁ ያላችሁበት ሰላማችሁ ብዝት ይበል። ረመዳን ዛሬ ስንት ቀን ነው? 28 ነው 27? ኧረ ቀኑን አላወቁም። ዛሬ እንግዲህ በመጨረሻ ጊዜ ማለት እንችላለን ዳውድ መጥቶ አስፈጥሮኛል። እኔ ምለው የት ነው አንተ ዶሮ ወይ በጉ ምታይታል? ተበላ ማለት ይታል። ዛሬ ደግሞ አዋም ያው ጉፋኑ አለቀቃትም፣ ወንድ መስላለች። ሰላም አለይኩም ወራህመቱላሂ ወበረካቱ። እኛ በጣም ደህና ነን፣ በጣም ጠፍተና ነው። መጅልስ መስተፋቅር ይዞኝ ከሚዲያ ጠፍቻለሁ። ወዳችኋለሁ። ድምፅ የኔ ይሰማል። ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ እንዴት ናችሁ ተመልካቾች? ሰላም ናችሁ ወይ? ሲኮኛ ጠፍተናል። አንተ በሚዲያ ራሱ ጠፋችኋ። ወሬ ደህና ናችሁ? እንዴት ናችሁ? አዎ አንተ አንድ ሰሞን ስጠፋ እንደዚሁ ነው። ሰላም ናችሁ? ዛሬ እንግዲህ ያው ታላቅ ወንድሜን እንግዲህ ከነ ልጆቼ ከነ ሚስቴ ሆኜ ላስፈጥር መጥቻለሁ። ግን ዶሮ ወይን ነው ምኑ ወይን ነው ይላል። በጊዜ ጠፍቶ ተቤቱ የለም ነበር። ምን ይኖር እንኳን ያመጣ ነው። ምን ሆነሽ ነው? እኛው ገብተን ነው አፈጠር ነው እንግዲህ ነዋል ይዘን አፍጥረናል። እኛ ራሳችን አፍጥረናል። አንተ ዞሮ ግን ሌላ ቤት ይዛል። ቤቱ አላገኘንም ወይ? እኛ ሌላ ቦታ ልናፈጥር አልመጣንም። እና ለማንኛውም እንግዲህ እኛ አስፈጥረናል። ይኸው አንዱ ይኸውና ሰው ከራዩ አዲነት ጌታ ያለው እና ያው ዳውድና ዘሚራ አስፈጠሩን። ጀማል ሲዞር እኛ እንግዲህ አፈጠርን፣ ሲመጣ ደግሞ አልሰጠንም። እዛ የነበርክበት ብለነው ነበርና እና ያጎረሰች ደግሞ ያመጣነውን የጠረፈውን ብለን የጠረፈውን ነው። ሌላም አለ ወጥም አንጡለት ልጠጣ ወጥም አለው ወጥም አንጡለት ይጠጣ። እንግዲህ ከመሸ ነው የገባ ነው። ኧረ እቺ ሚስት ነገር ፈልገኛለች። እዛው ባልሽን አጉርሽ ይኸው ህፃን ሆነናል በቃ። እና እንግዲህ በስንት ጊዜ ተገናኘን፣ መንገድም ተዘጋግቶ ምን ብሎ ሙሰኪና ሀዋን አርሳ ከሄደች እስታን ወደዚህ አልመጡም። እኔም አላርኩም። እኔ ዘንድሮ እናቴ ጋር አላርኩም፣ ማንም ጋር ሄጄ አላስፈጠርኩም። ያው ህፃን ልጅ የያዘ ሰው አይዞርም። እንግዲህ እናት አባቴን ደግሞ ኢድ ለኢድ አስፈጥራለሁ። ኢድም ከሄደ ያው ፍጥሪያ ነዋ ይሆናል። ስለዚህ ዳውድ ሄዱ እንኳን አስፈጥሯል እናቱን። ማሻላ ተባረከላ። ከሚዲያ ላይም ጠፍተዋል እነሱ። እንወደድ ብላችሁ ነው ወይስ ጊዜ ውድ ሆኖባችሁ ነው? እኛ የጠፋ ነው። እሺ ስጠኝ። እኛማ የጠፋ ነው። እንግዲህ መንገድ እንደምታውቁት በእኛ ጋር ነው ሁሉን ነገር ተቆጣጥረን ነበር ስንኖር የነበረው ከአሁን በፊት። ዛሬ ደግሞ ያው እንግዲህ በእኛ ጋር ምንም ያለ እንቅስቃሴ ነገር የለም እና እንግዲህ ብዙዎቻቸው ደግሞ የወጣንም ጊዜ ሳንወጣም እቃችን የሚሉ አሉ። ደግሞ እቃችን እሳ ወይን ነው እቃዬ እንዲህ ቤት አመጣዋለሁ እኔ እቃውን ሲጨንቀን ከሚዲያ ላይ ድረስ እንግዲህ ምን እንበል፣ ጠፋን እቃችን ወይ ምኑ እና መንገዱ ከተከፈተ እንሻላ አላህ ሰላም ያርገው። በአፋር ክልል እኮ ከሰርን፣ እቃ ይጠፋናል፣
ግማሹ ቃው ደሞ በቃ እንዳሰብ ነው አይመጣም ግማሹ ይቀራል በቃ እኛ ራሱ ተሰቃየን ምን ከፍለው ብር ኪሳራ ውስጥ ነው የሚዶለን እና እስኪ አላህ ብጆ በዛ ምክንያት ነው የጠፋ ነው አይዲያው በሙሉ ጠፋብን አገር ሰላም ቢሆን ኖሮ አገር ሰላም ቢሆን ኖሮ አንጠፋም ነበርና ይሄ ነገር ነው ያስጠፋን ባርጉ ለማንኛውም አቃም ያላችሁ ቃችፋ እንዳለ ነው አብሽሩ ግን ማቴሪያል አልተሟላልንም በተለይ ደግሞ ወደ ኬሚሴ ሲሆን እንደገና በባቲ መጥቶ በኮምቦልሻ ብሎ ኬሚሴ ሌላ ትራንስፖርት አለበት ደግሞ እና በጣም ተጽኖ ፈጥሮብን ነው የጠፋውት ለማለት ነው አንተን ላይ ምን ነው ምን እያደረጋችሁ ነው አንተ አዲስ ፍቅር ጀምረን አረ ኤሌክትሪክ ምንድነው አረ ልጅቷ እንዳታሳድግ ለሚያላግላት ቆይ ልጆች እንዳታሳድግ ብቻህን አሳድግ ቻለው እንደው ኧረ በለው እንግዲህ ፍቅር ማለት እንደዚህ ነው። እና ምርቶቼ እንግዲህ ማሻላ ደስ ብሎናል። ኧረ ይኸው ሴቶቹ ራሱ እንደ ህፃን እየተጫወቱ ነው። ህፃኖቹን አስተኝተን ነው አልሐምዱሊላ ሁለት ሁለት አለን ማሻአላ ተበረከለ ይሄን እኮ ጎዶሎ ነበርሽ ዘዛሪ አሁን ተሟልታልኛለች ሁለት ስቃና ስቃና ተሟልቶልኛል እኔም ሁለት አንድ ወንድ አንድ ሴት አሁን ሁለት ወንድና ሁለት ሴት ተኝተዋል እንዴዚህ ነው እንግዲህ እኔም እንደዚህ እዚህ አራት ነው ያለነው አራት አስተኝተናል ስምንት ቤተሰብ ሆነናል ማለት ነው ማሻአላ ተበረከለ እነሱ ማግብቶ አንድ አንድ ሲወልዱ ለይላይ ለይተባዛ ይላል ይተራባ በፉኩርኛ እሬ በእኛ ቤት ያለ ፉኩር እሺ አጎረሰቹ ቃያን አግሩቹ ወይ አሩንጋዲው እንግዲህ ኢድም እየደረሰ ነው እንኳን አደረሳችሁ ባላችሁ ደረሰ ምን አውለ ይሄ መከረኛ ሆዲ አሳረኛው ሊከፈት ነው አሳረኛው መከረኛው ሆዲ ሊከፈት ነው እና ማሻአላ ተባረከላ ዳውድ ጠፋ ምናምን ያለቹ ነበር እንግዲህ አለ ስራ ላይ ሆነ ነው በነገራችን ላይ እንደነገርኳችሁ እቃ ቪዲዮ እየለቀኩኝ ላኢድ እንጂ እቃ አችን ካልደረሰ አንፈልግም ያላችሁ ሁላ አላችሁ እሱም ጋር እንደዚህ ብዙ ይተጣላችሁ አላችሁ እንግዲህ ለኢድ ብቻ አይደለም በነገራችን ላይ መዚህ ስታዝ ወይ ቁምሳጥን ለኢድ ብቻ አይደለም ምንድነው አሳምቡሳ አይደለም ወይ ደሞ የምሳ ስጋር ለፍየል አይደል እንዴ ለኢድ ብቻ በይዋሉበት ቤተሰብ ለቤተሰብ ደስታ ነው ተብሎ ወላይ ይሄ ቃ ሁሌ ሄዶ ቅርጽ ነው የሚቀመጥ ቃ ነው ነገ እነሱ በዓል ውለውበት የሚበላሽ ቃ አይደለም ሁሌ የሚቀመጥ ቃ ስለሆነ ስለዚህ እንደዚህ ማለት የለባችሁ ምንኛም ደሞ ጊዜ አጠርን በዛ ላይ መንገድ ተዘጋጋ የቻልነውን ያህል ግን አስመጥተናል በዚሁ በውድ ትራንስፖርት አስመጥተን 700 ኪሎ ሜትር የሚሆን ማለት ነው እንግዲህ በዚህ ሲመጣ ኦቨር ነው ትራንስፖርቱ እኛ ከስረን እናንተን ብናስደስት እኛ ደስተኛ ነን ማለት ነው ስለዚህ ሙሰኪና እንግዲህ ከዚህ በፊት ሀዋን አርሳ ስትሄድ ስጦታ ሳልሰጣት ምንም ነገር ሳላረግላት እሪ ብላ በዛው ጠፋኝ ለምንድን ነው ግን እናንተራላችሁ ያርባው ቀን እንዳላይሽ ብላችሁ ስትርዝች ያርባ እንዳላይሽ አይደል ማስቸኮላት ባሏ ጋር ብቸኛ ሆነ አስተምትኖር ድረስ ማለት ነው ምን አስቸኮላት ነው አንተ ስጦታዬን ሳትወስድ አባራው ነው ቤቱን ልቀቁልን ብለውማ እና አሁን ፓርት 2 ቪዲዮ አለ ስጦታ ተዘጋጅቶላታል አዋን አርሳበት የሄደችው ሰርፕራይዝ ልናገረው እንዴ እና ሰርፕራይዝ አላት ሰርፕራይዟን በሌላ ቪዲዮ በዳውድ ዩቲዩብ አብቆላችኋለሁ ይመቻችሁ እንወዳችኋለን የምትደበልቁት ነገር አለ እንዴ እና አቶ ሀዋ እንግዲህ ጉፋኑ ድምጽ ቀይሯል እስቲ አንድ ይቺ ልጅ አልተንከባከባት ምን እንደምን እንደማረ ተስማምቷችኋል ዳውድ እቺ ማምሮባታል እኔ ያለልሽ አንዳውን እቺ ተረሰ ይተመስላል ወይኔ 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 አምሮባችኋል ነው ምላችሁ እና አዲስ ስንጣሌ ላይ ነን ጅብ ላይ ትገና ተገዘልን ኧረ ጅብ ላይ ተረ ጅብ ላይ ወይኔ ወይኔ እሻላችሁት
ለዋ እዚህ በጎንም አና